በስመ አብ ወወልድ ወመንፈስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ስገሳ አደረሳችሁ? አሜን። የልዑል እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። በክፍል ሶስት ዛሬ የማቀርብላችሁ የአባታችን የአቡነ አብሳዲን ገድልና የገዳሙን ታሪክ ነው። በደንብ ተከታተሉ። ሰብስክራይብ እያደረጋችሁ ተከታተሉኝ። ወደ መጽሐፉ ሄዳለሁኝ። እስኪ በደንብ ጥርት ባለ ድምፅ ለማቅረብ ሞክራለሁ። እንግዲህ እንዲህ ይላል የመጽሐፋቸው ገድላቸው። ከዚህም በሁሉ ተጋድሏቸው በኋላ 90 ዓመት በተለያዩ ታላላቅ ፍሬና ቅጠላ ቅጠል በመመገባቸው አራተኛ የሌሊት ቁር፣ የቀን ሐሩር፣ የክረምት ዝናብ፣ የበጋ ፀሐይን ዋይ በንጹህ ሰውነታቸው ላይ እየተፈራረቀባቸው፣ ነገር ግን ታግሰው ያለምንም ልብስ ራቁታቸውን በመኖራቸው ሰማያዊና ብርሃናዊ የሆነ የክርስቶስ መጎናጸፊያ በመልበሳቸው፣ አምስተኛ እንደ እሳት የሚያቃጥል እንደ ንብ የሚነድፍ መርዛማ የሆነ አበርባራ ወይም ሳማ የተባለውን ቅጠል ለትሩፋትና ለተጋድሎ በመልበሳቸው፣ ስድስተኛ በፀሐይ ሰረገላና በበትረ መስቀል በመስቀላቸው የብርሃን መንኮራኩርነት ተጭነው በመብረር ሐዋርያና ምስክር ሆኖ በማስተማር የጸጋና የቅብዓት ተከታዮችን ገስጸውና አስተምረው ወደ አማናዊት ቅድስት ቤተ ክርስቲያን መልሰው ተዋህዶ ሃይማኖትን በማስፋፋታቸው፣ ሰባተኛ ስጋዊ መልከ መልካምነታቸውና ስጋዊ ጤናቸውን ስጋዊ ውበታቸውና ስጋዊ ደም ግባታቸውን በመናቅና በመጸየፍ እንደ ጻድቁ ኢዮብና እንደ ጻድቁ ገብረ ክርስቶስ በጸጋ ቅዱስ የሆነውን ንጹሕን ስጋቸውን ወደ ቁስል በመቀየራቸው የቁስሉንም ቁርጥማት ስቃይና መከራ በጥብዓት ታግሰው በመቻላቸው፣ ስምንተኛ ንጹሕ ቆዳቸውንና የጸጋ ክብርን ቅድስና ያለበትን ስጋቸውን በመቁሰሉና በመመገሉ ምክንያት በመበስበሱና በመበላሸቱ ከዚያም አልፎ በጣም በመትላቱ በሙሉ አካላቸው ያላቸውን ስጋቸውና ትሎቻቸውን በገዳሙ ለሚገኙ አዕዋፋት ዘወትር በመመገባቸው ነው። እንዲህ በማለትና ይህንን የመሰለ የክብር አክሊሎችን እና የክብር ቃል ኪዳን ከገባላቸውና እስከሰጣቸው በኋላ ጽርዕት ብርህት የሆነች ቅድስት ነፍሳቸውን በትሩፋት በደከመ ከንጹሕ ስጋቸው አምላካችን በቅዱሳን እጆቹ ለይቶ በክብር ይዞ እየሳመ በመላእክት ይባቤና ልልታ ወደ ሰማይ አሳርጎ ዘላለማዊት መንግስቱን አውርሷቸዋል። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር እንዳለ ነቢየ እግዚአብሔር ዳዊት ሞቱሞ ለጻድቃን ሕይወቶሙ ይላል። የጻድቅ ሰው ሞት በእግዚአብሔር ፊት የከበረ ነው፣ ወይም የጻድቅ ሞታቸው ዘላለማዊ ሕይወታቸው ነው እንዲል በተወለዱ በ470 ዓመታቸው በሰማያዊት ደብረ ጽዮን ሁነው ከሚያልፈው ዓለም ወደማያልፈው ዓለም በመንግስቱ ለመኖር በታላቅ ክብር አረፉ። በጸጋ ቅድስና ንጹህና ንጽህ የሆነውን ስጋቸውን ኃይላት መላእክት ገንዘው አክብረው በሰማያዊት ደብረ ጽዮን ይብዛም ይነስም ላልታወቀ ጊዜና ዘመን ካቆዩት በኋላ በአምላካችን ፈቃድና ትእዛዝ በእርሳቸውም ፈቃደኝነት ሊቀ መላእክት ቅዱስ ሚካኤል ከኃይላት ሰራዊት ጋር በመሆን ለቅዱሳን ልጆቻቸው አምጥቶ አስረክቧቸዋል። ብዙ ገቢረ ተአምራት አሳይቶ ስለነበር አምላካቸውን አመስግነው በቤተ መቅደሱ ከመንበሩ ስር በክብር አስቀምጠውት ስላለ ዛሬም ከሰማዕታቱ
ከቅዱሳኑ ልጆቻቸው ከሰባቱ ከዋክብት ቅዱሳን አጽም ጋር በክብር ተቀምጦ በረዴታቸው እየባረኩን ይገኛሉ። ወለኩል ያቲከ ሰላም ደብተራ ጽዮን ትኩል ከመገብረ ክርስቶስ አብሳሪ ወላጤ መልክእ በቁስል እንዳለ ደራሲው ሰላም ለጸአተ ነፍስከ ገብረ ነፍስከ ሀገረ ጽዮን ሰማያዊት ወለበድነ ስጋከ ሰላም ዘአምፃ ዝዎ ኃይላት እንዳለ መድበለ ገድላቸው እንደዚህ እስከዚህ ያለውን ታሪክ ቃል ኪዳን የርዕሰ ቅዱሳን አቡነ አብሳሪ ነው። በቀጣይ ደግሞ የአባታችን የአቡነ አብሳሪ ልጆቻቸውን የመንፈስ ልጆቻቸውን ገድልና የሰማዕታትን እንዲሁ እነግራችኋለሁ። በደንብ ተከታተሉ። የቅዱሳን ሰማዕታትና የቅዱሳን ጻድቃን የአቡነ አብሳሪ የአባታችን አባታቸውን የቅድስናቸውን ፈለግ የተከተሉ ከዋክብት ብሩሃን ልጆቻቸው ነው። ወወለደ ከዋክብት ብርሃነ ወብዙሃት ወእምኔሁሙ አሐዱ ውእቱ አቡነ ቅዱስ አማ ጊዮርጊስ አበ ቅዱሳን ወሰማዕት ዘከአወ ወደመ ደሞ በእንተ ሕገ እግዚአብሔር ወተለውወ ተሰአተ 9999 ለማለት ነው። ቅዱሳን ደቂቀ ለአቡነ አብሳዲ ወደቂቀ ለመንበረ ልዑል ጽርሐ አርያም ደብረ ሞጊና እንዳለ ገድለ ቅዱሳን ርእስ ቅዱሳን ወላዲ አእላፍ አቡነ አብሳዲ በመንፈስ ቅዱስና በጸጋ በቆብና በአስኬማ ከወለዷቸው ከብዙዎቹ አንዱ የሆኑት ስለ ተዋህዶ ሃይማኖት እና ስለ ቤተ ክርስቲያን ዶግማ ስለ አምላካቸው ስርዓትና ሕግጋት ሲሉ በዚህ ታሪካዊና ቅዱስ ገዳም በጸጋ ለተገኙና ለተወለዱ ለተከተሉትም ለ9999 ቅዱሳን ሰማዕታት መሪና አባት በመሆን ከቅዱሳን ጋር በመሆን ንጹሕ ደማቸውን በማፍሰስ ቅዱስና ሰማዕት የሆኑት አማ ጊዮርጊስ ናቸው። በእንተ ዘአው ሰበ ክልኤተ አሐተ ዘስሙ ፋሲለደስ ወስመ መንግስቱ ዓለም ሰገድ ንጉስ ነገስት ዘኢትዮጵያ በሃይማኖት የወልድ ዋሃድ ተዋህዶን ተከታይ የቅድስት ቤተ ክርስቲያን አፍቃሪና ባለውለታ ፍጹም ባለ አደራ ጥብቅና የነበራቸው ቅዱሳን መጽሐፍትን ብሉይ ኪዳንና አዲስ ኪዳን ሊቃውንትን መነኮሳትን በየአገባባቸውና በየምስጢራቸው በየዘርፋቸው ተተርጉመው በዓለም ያሉ የሰው ልጆችና አማኞች ሕይወት እና መድኃኒት የሆነውን ቃሉንና ምስጢሩን ሰምተው በመድኃኒት ኢየሱስ ክርስቶስ አምነው ዘላለማዊ መንግስቱን እንዲወርሱ በማሰብ ለቤተ ክርስቲያን ሊቃውንት እና መምህራን ደሞዝ በጅተው ሰርክ ህብስትና የጠጅ ድርጎ እያወጡ ተዋህዶን ያስፋፉ ከላይ ከሴምና ከዳዊት ከንጉሰ ሰሎሞን ከታች ከይኩኖ አምላክና ከዘረ ያዕቆብ የዘር ሐረግ ያላቸው በቅዱስ መልአክ ራእይ ገላጭነት በብዙ ገዳማት የቅዱሳን ባህታውያን ናዝራውያን ቡራኬና ጸሎት ተመርተውና ታዘው የታሪክና የቅዱስ የቅርሳ ቅርስ ደሴት የከዋክብት ብሩሃን ሊቃውንት መምህራን የሚስጥራቱም ሁሉ መፍለቂያና መጭመቂያ የይትበሃልና የመከባበር ትውፊት ያላትን የኦርቶዶክስ ሃይማኖትና የክርስቲያኖች መዲና የሆነችውን የጎንደርን ከተማ መናገሻ ያደረጉ ታላቅ መሪ
ነገር ግን በፍቅረ አንስትና በሐጸ ዝሙት የተነደፉት ሀገረ እግዚአብሔርን እና ሀገረ ቅዱሳን በሆነች በቅድስት ከሀገር ኢትዮጵያ ንጉሠ ነገሥት የነበሩት የመጠሪያ ስማቸው ፋሲለደስ፣ የንግሥና ስማቸው ዓለም ሰገድ የተባሉት ንጉሥ ሁለት እህታማማቾችን በሚስትነት አግብተው ነበር። ወእምድረዝ ንጽሕፈ አስማቲሁ አስማቲሆም ለአንስት እለ መጽአ ብሔረ ሮማያ አሐቲ ስማ ዘሊሃ አብይ ይእቲ ዛቲ ወካልእታ ስማ አሊሃ ንእስት ይእቲ ዛቲ። ከዚህም በኋላ የሃይማኖታቸው ካቶሊክ የሆነው ከትውልድ አገራቸው ከሮም የመጡት የሴቶችን ስም እንጽፋለን በመሳሪያና በተለያዩ ጥቅማጥቅም በማይጠቅምና እውነትነት በሌለው ፖለቲካ አምነው ዘመናዊ መሳሪያና ጥይትን በመፈለጋቸው ምክንያት በካቶሊካውያን ጳጳሳትና ቀሳውስት በነሚንዴንስ አልፎንሱን ስብከትና ትምህርት በካቶሊክ ሃይማኖት አምኖ የኢትዮጵያን ሕዝብ ሊያሳምኑ ብዙ ጥረት ያደረጉ ነገር ግን ሕዝቡ ከስርዓቱ ውጭና ከተዋህዶ ዶግማ ውጭ አንቀበልም ሲላቸው ጦርነት ያዘዙት በአስተላለፉት የጦርነት አዋጅ ምክንያት 8000 ሕዝብ ክርስቲያንና አንድ ሊቅ ጳጳስ ያስገደሉ የኢትዮጵያ ንጉሥ የስልጣን ሰገድ ሱስኒዮስ እጮኛ የነበረችው በኋላም ጊዜ በቅዱሳት መጻሕፍትና በሊቃውንት ቤተ ክርስቲያን ፈቃደኝነት የልጃቸው የዓለም ሰገድ ፋሲል ሚስት የትልቂቱ ሴት ስም ዘሊሃ ይባላል። የሁለተኛዋ ትንሽ እህቷ ስም አሊሃ ይባላል። ከሮም ወደ ኢትዮጵያ የመጡበት አብይ ጉዳይ ስልጣን ሰገድ ሱስኒዮስ በካቶሊክ አምነው ሮማዊቷን ዘሊሃን ሊያገቡ አስመጥተዋት ነበር። ነገር ግን ነገስታት ስርዓተ ጋብቻቸውና ተራክቧቸውን ቶሎ ብለው አይፈጽሙትም ነበር። ለስድስት ወርና ከዚያ በላይ በቤተ መንግስታቸው ቅጥር ግቢ አስቀምጠው በጃንደረባ ወንዶችና ባለማረሙያም ደናግላት ሴቶች መልክና ውበት፣ የደም ግባት፣ ደምን የሚያጠሩ የተለያዩ መብልና መጠጥን እየመገቧት ሳለ በግብር ሳያውቋት ስልጣን ሰገድ ሱስኒዮስ ከዚህ ዓለም በሞት አልፈው ልጃቸው ዓለም ሰገድ ፋሲል ነገሱ። ከዚህም በኋላ ፋሲል የኢትዮጵያ ሊቃውንትና መምህራንን፣ መኳንንትን፣ መሳፍንትን አዋጅ ነግረው ሰብስበው በስብሰባውና በታላቅ ጉባኤ ፊት ቆመው እንዲህ አሉ። የአባቴን እጮኛ ዘሊሃን በሚስትነት ባገባት ቅዱሳ መጽሐፍት ምን ይላሉ? ሊቃውንቱና መምህራኑስ ምን ይላሉ? እናንተ መኳንንቱና መሳፍንት ምን ትሉኝ አላችሁ? በማለት ታላቅ ጥያቄ አቀረቡ። ከዚህም በኋላ ሊቃውንት ጉባኤው ወይም ስብሰባው በዚህ በታሪካዊና በታላቁ ገዳም በመንበረ ልዑል ጽርሐ አርያም ደብረ ምኪና ተምረው በመነኮሱት በታላቁ ሊቅ በእጨጌ በትረ ጊዮርጊስ መሪነትና አፈ ጉባኤት ጉባኤነት እንዲፈጸምና እንዲከናወን ውስጣቸው አካሂደው ወደ መጽሐፍት ቃላትና ትእዛዝ ምርመራ ገብተዋል። ከዚህም በኋላ በሊቃውንቱ መሪ መርማሪነት በአፈ ጉባኤ
በጭንቅ በበትረ ግብስ አርቃቂነትና ምስጢር ጨማቂነት በአማናዊት ተዋህዶ የተመሰረተ በምስጢርና ትርጓሜ የተቀመመና የጣፈጠ ምንም ጥርጥር የሌለበት ጽድቅንና አማናዊት የሆነ ሃይማኖታችንን ታላቅነት ይገልጽ ለሊና እርካታ የሚሰጥ አስደሳች መልስ መልስ ተሰጥቷቸው አድንቀዋል። መልሱም እንዲህ ነበር። የአባቱ እጮኛ ብትሆን አንደኛ በአብ በወልድ በመንፈስ ቅዱስ ስም ተጠምቃ ክርስቲያን አልሆነችም። ሁለተኛ በስርዓተ ብእሲ ወብእሲ በግብረ ስጋ አይተዋቡ። ስለዚህ በተዋህዶ ሃይማኖት አምና ከተጠመቀችና ክርስቲያን ከሆነች በስርዓት ቢያገባት ቅዱሰ መጽሐፍት አይከለክልም። ስርዓተ ቤተ ክርስቲያንና የእግዚአብሔርም አይከለክልም ሲሉ መልስ ሰጥተዋቸዋል። አምና ተጠምቃ አግብተዋታል። ሁለተኛዋ ወይም እህቷ አሊሃ ትባላለች። ይህችም የመጣችበት ምክንያት ቅድስት ሀገር ኢትዮጵያን ለመጎብኘት እህቷን ዘሊህን ለመጠየቅ ዝነኛዋ ታሪክ ሰሪዋ ዋርሳዋን ንጉሠ ነገሥቱን አለምስግድ ፋሲልን ለመተዋወቅ ነበር መጣችው። ነገር ግን የመልኳ ደም ግባት በጣም የሚያምር ደመውበት ነበረውና አለም ሰገድ ፋሲል ሲያይዋት በደም ግባቷ ተማርከው ይሁ ክብረኪ ለባዕድ አሉ። ይህም ማለት የመልክሽ ማማር የውበትሽን ደም ግባትና የደም ግባትሽ ክብርና ሞገስ ለራስ ለሚትወደዱ ለደጃዝማቹ በሌላ ማሳረፍ አንሰጥም። ዋርሳዬም ትጎኝ እኔ የው ራሴ በፍቅርሽ እረካለሁ ሲሉ የንግስናቸው ስልጣን ኃይል በመጠቀም የአምላክን ሕግና ትእዛዝ ሰውና አፍርሰው ዋርሳነቱን ወርሰው ሁለተኛ ሚስት አድርገው አግብተዋል። ከዚህም በኋላ ዋርሳ መውረሳቸው በመላው ኢትዮጵያ ሕዝብና ሊቃውንት ሲሰማ ብፁዕ ድንቅ ተባለ። ይህም በላይ ወተሃውከ ሁሎን ገዳማት ወአድባራት፣ ይልቁንም ገዳማትና አድባራት ሊቃውንትና መንበራት አባቶች መነኮሳት በሙሉ ማዕበል እንደተነሳበት ባህር መንፈሳዊ ሁከት በልባቸው ውስጥ ተነስቶ አወቃቸው። ከሁሉም በላይ ግን በመንበረ ንጉሠ ማርያም ደብረ ምኩራብ ገዳም የሚገኙ ሊቃውንት አባቶችና አበው መነኮሳት በሁሉም ይልቅ የተነሱ ጠናባቸው። ወፀንአ ሁከቱ ለመንበረ ልዑል ጽርሐርያ ደብረ ሙጊና እምኩሎን ገዳማት ወአድባራት በእንተ ጽንአ ሃይማኖቱ እውቅ እስከ ይእዜ እንዳለ ገድለ ቅዱሳን ይህም ማለት በገዳማቱና በአድባራቱ መታወቅ ጸና። የሃይማኖቱ ጽናትን እስከ ዛሬ ድረስ አሳውቆት አስከብሮት ገናናም አድርጎት የቅዱሳን መጽሐፍ መድበርና የብዙ ሰማዕታት ቅዱሳን መፍለቂያ በሆኑ መንበረ ልዑል ጽርሐርያም እየተባለ የክብር ክብር ተሰጥቶ ይህ ዛሬም ቅዱስና ታሪኩ ጠብቆ ይገኛል። ከዚህም ሌላ እንደ እንቁና
ለወርቅ ደገን ደገነት የሚያሳየውና የሚያስወድደው በጣም ልዩና ንጹሕ ድንቅ የሚያሰኘው ብዙ ስነ ምግባርና ብዙ የሃይማኖት ምስጢራት እያስፈጸመም ይገኛል። ለማስረጃ ያህል እንጥቀሳለን። በነገረ አበውና በብሂለ መምህራን የተገኘ የታሪክ ምስጢር እንደሚያስረዳው ህሊናን ከማርካቱ በላይ አጥንትን ያለመድማት፣ ነገር ግን ንጉሱ ዋርሳ በወረሱ ጊዜ ገዳማቱና አድባራቱ አበው መነኮሳት ሊቃውንት አወቁ ብለን ነበር። ይልቁን ግን በመንበረ ንጉሥ ዘካርያስ ደብረ ሁሌና አንድ ገዳም የበላይ መሪነት የሚመሩት የላይና የታሰማቸው ገዳማት አበው መነኮሳት ሊቃውንትና መምህራኑ ከተራራ ጫፍ እንደ በቀለ በነፋስ ላይ እንደሚወዛወዝ ዛፍ ስርዓተ ቤተ ክርስቲያን ሕግ እግዚአብሔር በመጣሱ ስለ ሃይማኖታቸው ፍቅር በጣም ታወቁ። ንጉሡ ዓለም ሰገድ ይህንን ፍቅረ አምላክ የሞላበት መንፈሳዊ እውቀት በገዳማቱና በአበው መነኮሳት በሊቃውንቱ በሰሙ ጊዜ አንድ ነገር አሰቡ። ሀሳቡ እንዲህ ነበር። ያማጭሮ ሰገድ የበረሃውን ሕዝብ እንኳን ገዳማቱ የሃይማኖት መሪዎች ነቅፈውና መርተው አሳይተውት እንዲያውም በላውና ጠረፉ አምባና መጠለያ አድርጎ ያመጻል፣ ይሸፍታል። ስለዚህ በገዳማት ያሉትን የሃይማኖት መሪዎች ሳይቃጠል በቅጠል እንዲሉ በሃይማኖት መሪነት የሚመሩትን ሕዝብና ሀገር ሳንሳስ እኔ ልቅደማቸው ብለው ተዘጋጁ። ዝግጅቱም ይህ ነበር። ለእያንዳንዱ ገዳም አንዳንድ አጋስስ ወርቅና ብር፣ ለታላቁና ለዚህ አንጋፋ ገዳም ግን ሁለት አጋስስ ንጹሕ ወርቅና ብዙ ይህም የማታለያ ቃላት ከተጻፈበት ደብዳቤ ጋር በብዙ ጭፍራዎች በታጀቡ ጓንቶች እጅ ሰደዱ። ይህንን ያደረጉበት ዋናው ምክንያት አባቶችንና ሊቃውንት፣ ካህናት፣ መነኮሳት ሰዓታት ዘሌሊት ወዘማዕት በሚለው የአምላክ ምስጋና ዘወትር ስለሚያገለግሉ ብሉይን ኪዳንና አዲስ ኪዳን ሊቃውንትን መጽሐፍ መነኮሳትን አንብበው ስለሚተረጉሙ ግማሾቹ አባቶች መነኮሳት በትርምት በአርምሞ በጸሎትና በሰግድ ስግደት በትሩፋት ተጠምደው በትህትና ዝናር በረሃብ ቀበቶ እንደታ አንጀታቸው አስረው ስለሚኖሩ እንዲህ ስለሆነ የገቢ ምንጭ ስለማይኖራቸው በገዳሙ ውስጥ ብዙ የምግብና የምግብ ሆነ የልብስ ንዋየ ቅድሳትም ሆነ በአጠቃላይ ፍላጎታቸውን የሚያሟላ አቅም ስለሌላቸው በአርማጭሆና በበረሃው ለሚገኙ ለእያንዳንዱ ገዳም በመሪነቴ እኔን አምነውብኝ ወደው እንዲኖሩ ዋርሳም በወርስ በሃይማኖት ጽንፈኝነት በህዝብ ላይ ስለ እኔ ቅስቀሳ እንዳያደርጉ ሲሉ የወርቅ ስጦታ ወይም በአለንበት ዘመን በአሁኑ አባባል ሙስና አዘጋጅተው ላሉ በንጉሠ ነገሥቱ ትእዛዝ ተልኮ የመጣውን ብዙ ወርቅና ብር ፈቃደኛ ሆነው ተረድተው ወደው ተቀብለው በጸሎተ ማርያም ያሳረጉ የተቀበሉትን ወርቅ በልዩ ልዩ ጥቅምና የወርቅ መስቀልን በማሰራትና የሚያስፈልጋቸው ነገሮች ሁሉ ፈጽሞ ያሟሉ
ሰፊ የሆነ የቆዳ ስፋት ያለው የምድር ስርስትና ውብ ሲያገኙ ጥቂቶች ገዳማት አይጠቁም። ስማቸው መጥቀስ ስለማያስፈልገን አንፈነዋል። ንጉሠ ነገሥቱ ወደ ገዳማቱ ሲልኩ ማታሊያ ያደረጉት ወርቁንና ብሩን ብቻ አይደለም፣ በውስጡ የንጉሠ ፊርማ ያለበት ብዙ የስጦታ ሀሳቦችን ያካተተ የሀገሪቱ ማህተም ያረፈበት በእንቆቅልሽ ጽሑፍ የታሸገ ደብዳቤ ጨምረው ልከው ነበር። በደብዳቤ ውስጥ ያሉት ሚስጥር አዘል ቃላቶችም አንባቢው ሲያናግራቸው የቃላቱንና የሚስጥሩን መንፈስ ለአባቶች መነኮሳት ሲያበስሩ የሚቀጥለውን ይመስላል። ይህን በመልክተኞቼ በአጋዘስ አስጭኜ ላኩላችሁ። የአትርሱኝ በወርቅ በደስታ ተቀብላችሁ ስለ እኔና ስለ ሕገ መንግስቱ ብትጸልዩ፣ ከዚህም ባሻገር በአጠቃላይ የኔን ንጉሠ ነገሥት መመሪያ እና ፈቃድ ተቀብላችሁ በታላቁ ገዳም ዘወትር ጸሎት ብታደርጉ እንድታዘክሩኝ እንዳትረሱኝ። እኔም ነገ ከነገ በኋላ በገዳሙና ለአበው መነኮሳት አባቶች መርጃና መተዳደሪያ የሚሆን ሰፊ የሆነ የመሬት ርስትና ውት ለእያንዳንዱ ገዳም ለምሰጥ ቃል እገባለሁ። ለዚህ ምስክሬ የነገስታት ንጉስ ዘላለማዊ አምላክ ያው እግዚአብሔር ነው የሚል የተስፋ ቃል ያለበት ነበር። ከንጉሱ ታዘው የአትርሱኝን ብረት አጋሰስ ጭነት ወርቅና ያን ብዙ የማታለያ ቃላት የያዘ ደብዳቤ ደረሱ እና ለገዳሙ ሰዓት ደውለው ገብተው ወደ እንግዳ ማረፊያ ቤት እረፍትና መስተንግዶ ካደረጉ በኋላ ከገዳሙ መሪ በኋላ ጊዜ ሰማዕት ከሆኑት ከአባታችን ከአማ ጊዮርጊስ ፊት ቀርበው ስርየት የሚሰጥ መስቀልና ቡራኬን በረከት አግኝተው ከተባረኩ በኋላ ለንጉሱ ያመጡትን ደብዳቤ በክብር አበረከቱ። ገዳሙ መሪ የሆኑት አማ ጊዮርጊስ ደብዳቤው አይተው ተቀብለው አንብበው ከተረዱ በኋላ ወርቁንም በዓይናቸው ካዩ በኋላ መጋቢው ደውሉን ደውለው የገዳሙን ማህበር እንዲሰበሰቡ ጥብቅ ትዕዛዝ አስተላለፉ። መጋቢው ደውሉን ደውለው ከአንድ ሺህ በላይ ቁጥር ያላቸው ሊቃውንትና አበው መነኮሳት በአስቸኳይ ተሰበሰቡ። ይህ ሁሉ ብዛት ያላቸው የመነኮሳት ማህበር በአንድ በበረሃ ገዳም በደብረ መውና እንዴት ተገኙ? ቢል ስልጣን ዘግን ሱስንዮስ በነበሩበት ዘመን ንጉሱ በካቶሊክ ሃይማኖት አምነው ህዝቡንና ሊቃውንቱን እመኑ በማለታቸው ምክንያት አናምንም ሲሉ የጦርነት አዋጅ አውጀው 8000 ህዝብ ህዝበ ክርስቲያን ሊቃውንትን አንድ ሊቅ ጳጳስ በጦርና በጥይት ገድለው ሰማዕትነት ተቀብለው ስለነበር ንጉሱ ስልጣን ሰገድ ሱስንዮስ በደንቀት ላይ ባለው ቤተ መንግስታቸው ሆነው የዚህም ሁሉ ደም ሲያስበስሱ ከጥንት ጀምሮ አበው መነኮሳትና ሊቃውንት ቤተ ክርስቲያን በብዛት ወደሚገኙበት የመጽሐፍ ትርጓሜ እና ምስጢር ወደሚፈልቅበት ወደዚህ ታሪካዊ ገዳም ከሞት የተረፉት ከጥላ ያረፉት አበው መነኮሳት ሊቃውንት በብዛት ተሰብስቦ ስለነበር ከዚህም በኋላ በአበ ማህበሩ መሪነት በጸሎት ተከፍቶ ጉባኤው ተጀመረ። የንጉሱ መልእክተኞች ጉባኤው ሳያበቃ
ልንሄድ ነው፣ ፈቃድ ይደረግልን ብለው ጠየቁ። የተሰጣቸው መልስ እንዲህ ነበር፦ ሰምታችሁ እና አይታችሁ የምትሄዱ ጉዳይ የምትሄዱ ጉዳይ ስላለ ትቆያላችሁ አሏቸው። የገዳሙ መሪ አምሃ ጊዮርጊስ አይታችሁና ሰምታችሁ የምትሄዱት ጉዳይ ስለአለ ያሉት ምን ሰምተው ወይስ በምን አውቀው? ይህም ከኤልያስ ወደ ኤልሳ ከእግዚአብሔር ጸጋ ቅዱስ የተላለፈ ለሰማዕቱ ለአምሃ ጊዮርጊስ ከአባታቸው ከጻድቁ ከአቡነ አብሳዲ በጸጋ ያገኙትን የወረሱትን ከአምላካቸውና ከፈጣሪያቸው የተሰጣቸው የጸጋ ብቃት ስለነበራቸው ነው። ነገሮችን ሁሉ ክፉም ይሁን በጎ ከመሆናቸውና ከመፈጸማቸው በፊት በመንፈስ ቅዱስ መሪነት በአምላካቸው ኃይልና ጥበብ አስቀድሞ ያውቃቸው ስለነበር የብቃታቸውና የጸጋቸውን ታላቅነት ለመግለጽ ከዕለት ሰዓት በአንድ ቀን በብዙ አባቶች መነኮሳትና በብዙ አርድእቶች ልጆቻቸው መካከል ታላቅ መንፈሳዊ ስራ እንደሰሩ ታሪክ ያስገባል። አባታችን ሰማዕቱ አምሃ ጊዮርጊስ በገዳሙ መገልገያ ይሆን ዘንድ በባህር ውስጥ ያለ የድንጋይ ውርጭን ለመውሰድ ወደ ጣና በሚመጡበት ጊዜ በጎጃምና በጣና ዙሪያ የሚገኙ በክርስቲያን በገዳም መርቻ ይሆን ዘንድ የአተርሱ የጤፍ እህል እርዳታ የሚሰጡትን 25 ኪሎ ግራም ከባህር የድንጋይ ውርጭ ጋር በራሳቸው ተሸክመው ሲሄዱ የጸጋቸውና የክብራቸው ታላቅነት ይገለጽ ዘንድ ከራሳቸው በላይ አንድ ክንድ ረቦ ይታይ ነበር። እንዲህም እያደረጉ 44 ጊዜ መላልሰው 44 የባህር የድንጋይ ወፍጮ ከገዳሙ አግኝተዋል አስገብተዋል። ለምልክትምና ለመረጃ ይሆን ዘንድ ዛሬም ከጊዜ ብዛት 40ኛው ተሰባብረው አርባው ተሰባብረው አልቀው ነገር ግን አራቱ የድንጋይ ወፍጮች እየተገለገልንባቸው እንገኛለን። አምላካችንና መድኃኒታችን ኢየሱስ ክርስቶስ ለእርሱ ቅዱሳን ለወዳጁ አቡነ አብሳዲ ከእልፍ ወቄት ወርቅ ይልቅ በዚህ ለአንተ መታሰቢያ በሆነው ዙፋኔ በተዘረጋበትና መንበሬ በተገለጸበት ታላቅ ገዳም በበረከት የሚሰጥ አቡነ ዘበሰማያትና ጸሎተ ማርያም ወጸሎተ ሃይማኖት ከወርቁና ከብሩ ጸሎቱ እንደሚበልጥና እንደሚያመዝን ቃል ኪዳን ገብቶላቸው ስለነበር፣ ስለዚህ በዚህ ምክንያት አርድእቶችና የሚወጡ የሚወርዱ የገዳሙ ፈቃድ ፈጻሚዎች በሚያደርጉትና በሚሰሩት ትሩፋት በሚወጡትና በሚወርዱት ታላቅ የሆነ ወይም አስደናቂ ታላቅ የሆነ ወይም አሰቃቂ አቀበትና ቁልቁለት አድካሚነት መነሻ በማድረግ በዘወትር ጸሎትና በጸሎት ማዕድ በቤተ ክርስቲያን አገልግሎት ከሚያገለግሉ አባቱ በላይ የእኛ አርድእቶች አቦ ጀዴ ወይም ጀዲድ ልብሳችን ዓመት ሳይቆይ እያለቀብን ስለሆነ ከአባቶች በላይ ትርፍ የጂዲድ መቁንን ይሰጠን ሲሉ በምክር አጽድቀው ለመሪ አባታቸው ለሰማዕቱ አምሃ ጊዮርጊስ አቀረቡ። አባታችንም ከጂዲድና ከወርቅ ይልቅ መጀመሪያ ታዛችሁ ስትሄዱ ሁላችሁንም
የታዘዛችሁትን ፈጽማችሁ ስትመለሱ ለአቡነ ዘበሰማያትና ለጸሎተ ማርያም ጸጋና ክብር ሰጥተንና አሰጥተን ሸልመንና አስጌጠናችሁ አይደለም ወይ የምንኖረው ብለው ይመልሱላቸው። አልረዳቸው ብሎ እኛ የምንፈልገው ልብሱን የምንገዛበት የሚገባንን ያህል ወርቅና ብር ነው ሲሉ በአንድ ድምፅ ቃላቸው ያሰሙ በጻድቃንና በክቡራን ነገስታት ለገዳሙ እየተበረከተ ለመፍቅደ መነኮሳትነት እንዲሆን ታስቦ በነ አጼ ዘርዓ ያዕቆብ የተሰጠ አንድ መገፈች ድስት ሁሉ አንድ የተሰጠ አንድ መገፈች ድስት ሙሉ የወርቅ እንክብል በግራም ሲታሰብ ከሚሊዮን ግራም በላይ የሆነ ንጹሕ ወርቅ ከዕቃ ቤቱ አስወጥተው ከወርቁና ከጸሎተ ማርያም ማን እንደሚበልጥና እንደሚመዝን ለማሳወቅ በሚዛን ጸሎቱንና ወርቁን መዝነውትና ሰፍረውት ጸሎተ ማርያም በልጦና በስቶ ተገኝቶ ብቃታቸውን አስመስክረው አሳምነውና አሰርተዋቸዋል። አባ መምህርነ እድግ ለነ አበሳነ ብለው ከእግራቸው ስር በመውደቅ ይቅርታ ጠይቀው የበለጠውን ጸጋ ጸሎተ ማርያምን ተቀብለው ወደ ትሩፋት ስራቸው ደስታ በተሞላበት እርካታ የተራወጡ አቀበቱንና ውቅለቱን ሳይሰለቹ በመታዘዛቸውና ፈቃድ በመፈጸማቸው ከብቃት ጸጋ የደረሱ አባቶች ብዙ ናቸው። ከዚህም አንዱ ታላቅ አባት ባህታዊ አባ ዘሚካኤል በተሰጣቸው ጸጋና ክብር መነኮሳቱን በሳቅ በስላቅ እንዲሁም በዋዛ ፈዛዛ ድምፅ እያሰሙ የማስፈራሪያ መሳሪያዎች ይዘው በማስፈራራት የሚያውቋቸውን አጋንንት አለቃቸውን በኃይለ እግዚአብሔር ታግለው ረዥም ዘንግ በትርና አንድ ትንሽ በሩሻ ቀምተው ዳግም መነኮሳቱ ድምፅ በማሰማት እንዳይፈትን አውግዘው አሳድደውታል። ኋላም ዘንጉን ካልሰጣችሁኝ አላርፍም ብሎ ሲያስቸግር ዘንጉን ወርውረውለታል። ትንሹ መዶሻ ግን መረጃ የሆን ዘንድ ዛሬ በገዳሙ ዕቃ ቤት ይገኛል። የገዳሙ ማህበር ስብሰባውን በመሙላት ውይይቱንና ሀሳቡን ቀጠሉ። ብዙ ከተመካከሩ በኋላ ከአንድ ታላቅ ውሳኔ ላይ ደረሱ። ውሳኔው እንደምን ያለ ነው ቢሉ ኖ ይህ ይመስላል። ሕግን ያፈረሱ ዋርሳን የወረሱ የኒህን አለም ሰገድ ምድራዊ ንጉስ ወርቅ ፈልገን ምድራዊ ንጉስ ፈርተን ተቀብለን በንጠቀምበት ክርስቶስ በግርማ መንግስቱ ዓለምን ለማሳለፍና ለፍርድ በሚመጣበት ሰዓት የምንቆሙ ከፋሲል ፊት ነው ወይስ ከሰማያዊ ንጉስ ከክርስቶስ ፊት? ስለዚህ እንኳን ወርቅ ነውና እንቁና አልማዝ ቢሰጡንም አንቀበላቸው። ለምን ቢባል ዓለምንና በውስጡ ያሉትን ምርጥና የከበሩ ንብረቶቿ ኃላፊ ጠፊ የሆኑ ከዚህ ዓለም በሞትና በሞትን ሰዓት አብረው የማይሄዱ ለነፍሳችን ውሳርና ጉስቁልናን ውርደት የሚያመጡ ምድራዊ ሀብት ናቸው። በዚህ ምድራዊ ንጉስ መከራን ፈርተን
ምድራዊ ወርቅ መቀበል የለብንም ሲል እስመ አንተ ውእቱ መቅለሎ እጹብ ረዳኤ ምንዳቁም ሰርጎሙ ለሐዋርያት ጉባኤዎሙ ለነዳያን ተስፋሆሙ ለቅዱሳን መንስኤሆሙ ለሙታን ኢየሱስ ክርስቶስ እየተባለ ዘወትር በቤተ ክርስቲያን ይመሰገን። ሁሉ ነገር የእሱ የሆነ ንግስናው የባህሪ አንድ የጸጋ ያልሆነ የባህሪ እንጂ የጸጋ ያልሆነ ንጉሠ ነገሥት ዘላለማዊ አምላክ የሚያሳጣን የለም አሉ የብዙ ሊቃውንትና የብዙ መምህራን ቦታ ስለነበር ሊቃውንቱና አበው መነኮሳቱ እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነው ከአንድ እስከ ሶስት የሚሆኑ ኃይለ ቃል ከምስጢራት ጋር ተናገሩ። ቃሉ ይህ ነበር፤ በዚህ ምድራዊ ወርቅና ርስት ውስጥ አማነት አለን። የእኛ የክርስቲያኖች ወርቃችን ንዋየዎሙ ለነዳያን የተባለው ፀሐየ ጽድቅ ክርስቶስ የሚሰጠን ጸጋ ክብር ነው። የክብር ልብሳችን ጌጣችንም ሁሉ የዓለም መድኃኒት ኢየሱስ ክርስቶስ ብቻ ነው። ርስትና ጉት እሰጣለሁ እያሉ ገዳማቱን አድባራቱን ሊቃውንቱንና መምህራኑ ያታልላሉ። ነገር ግን የእኛ የክርስቲያኖች ይልቁንም የእኛ የመናኞች ውልታችን፣ ገነት፣ እርስታችን መንግሥተ ሰማያት ነው። ስለዚህ ምድራዊ ርስት ጉት ብርና ወርቅ አንፈልግም። እንዲያውም አሉ አባቶች ይህን ሁሉ አጋሰስ ጭነት ወርቅ መልሰን ብንወስደው ሌሎቹ ገዳማት እና አድባራት ያታልሉበታል። እንዲህ እንዳይሆን ቢፈረድብንም አንድ መራር ሞት ብቻ ነው። ሞት ደግሞ ለእኛ ለመናንያን ለሕዝበ ክርስቲያን አክሊል የምንቀዳጅበት ሰማያዊ የክብር ሰርጋችን። ስለዚህ እንዲህ ስለሆነ የሁለቱን አጋሰስ ጭነት ወርቅ በእሳት አቃጥለን ገድል መስደድ አለብን ብለው ሙሉ ውሳኔን አጸደቁ። ከዚህ በኋላ በገዳሙ መሪ ትእዛዝ መሰረት የተሰበሰበውን በገዳሙ ያለው ማህበር በሙሉ እንደ አንድ ሸክም እንጨት እንዲያመጡ ትእዛዝ አስተላለፈ። ከዚህም በማይደም በተባለች ነገር ግን በኋላ ዘመን ወርቁን በሜዳ በተባለች ከአፋፉ ዳር ወደ አለች ዛሬ ወደምትገኝ ትንሽዬ ሜዳ እንጨቱን ደርድረው ለመስቀል ደመራ ሰሩት። ከዚህም በላይ ያን ጊዜ አጋሰስ ጭነት ወርቅ ደፉትና እንደ ጫካ እንደነጠሩ በታች እሳት ለኩሰው አቃጠሉት። ይህንን ሲያደርግ እውነት እሳት ወርቅን ያጋየው ጥቅም ውጭ ያደርገዋል ብለው አይደለም። ነገር ግን ወርቁን ንጉሱ ንጉሠ ነገሥቱን መመሪያውንና ማታለያውን መንቀፋቸውን፣ መጥላታቸውን፣ መናቃቸውን፣ ማቃለላቸውን፣ መጸየፋቸውን ለመግለጽ ሁላቸውም ኃላፊያን ናቸው ሲሉ ለተተኪው ትውልድ ገልጾ ለማስረዳትና የሃይማኖታቸውን ጽናት ለፈጣሪያቸው ያላቸውን ጥልቀት ፍቅር በክርስቶስ ክርስቲያን በወልድ ውልድ ለተባለና ለተሰኘ አማኞች በማሳወቅ ያህል ነው። እሳቱም ወርቁን አቅርቶ ያጠፋዋል ወይ ያበላሸዋል ብለው አይደለም። እንዲያውም ከቅዱሳን መጽሐፍት አግኝተን
አግኝተው ሊቃውንት እንደሚያስተምሩን በእሳት ያልተፈተነ ወርቅ እና በመከራ ያልተፈተነ ክርስቲያን ወርቁም ወርቅ አይደለም፣ ክርስቲያኑ እሱም ክርስቲያን አይባሉ። ከዚህም ሌላ በማቃጠል ብቻ አልተውት ከማስገረም አልፎ የሚያስደንቀው ነገር እንጨቱ ተቃጥሎና ነዶ ካለቀ በኋላ ከአመዱና ከከሰሉ ጋር ወርቁን እንደ ዛሬው አካፋና ዶማ በማይገኝበት ጊዜና ዘመን በቆላፋ ወይራ እንጨት በመቆፈርና መቆፈሪያ እየሳቡ እየገፉ ሰው ወደማይገኝበት ወደማይገባበት ወደማይደርስበት ገና ሲያዩት የሚያስፈራና የሚያስደነግጥ ሲያዩት የሚጠቅስ ወደሚመስል ወደ ፀሐይ መግቢያ ወደ አለው ታላቅና አስፈሪ ገደል ሰደውታል። ወደሚያስፈራ ገደል የሰደዱበት ምክንያት ከጊዜ ብዛት በሰይጣናዊ ፈተና ተጠልፈው አባቶች መነኮሳትና የገዳሙ አርድእቶች በፍቅረ ወርቅ ተይዘው ለቅመው ወይንም አንስተው እንዳይጠቀሙበት ታስበው። ከዚህ በኋላ የንጉሠ ነገሥቱ መልእክተኞችን በሉ ሂዱ፣ ሄዳችሁም ያያችሁትንና የሰማችሁትን ሁሉ ለንጉሠ ነገሥቱ ለዓለም ሰገድ ፋሲል ነገሯቸው ብለው ስንቅ ሰንቀው ሸኝተው ሰደዋቸዋል። እነዚህም ሰዎች ሂደው የሰሙትን ያዩትን ተናገሩ። ንጉሡም በሰሙ ሰዓት በጣም ተቆጥተውና ተበሳጭተው አማካሪዎቻቸውንና ሚኒስትሮቻቸውን ሰበሰቡ። ሰብስበውም የደብረ ሙቢና አንድነት ገዳም መነኮሳት ሁለት አጋሰስ ወርቅ ጭነት ብሰድላቸው አመስግነው እንደመቀበል በእሳት አቃጥለው ገደል ሰደዱ አሉ። ስለዚህ ምን ማድረግ አለብን? እስኪ ምክር አውጡ አምጡ አላቸው። አማክርቱም ብዙ ከተወያዩና ከተማከሩ በኋላ ሰራዊት ከጦር መሳሪያ ጋር ጦር መሳሪያም ከሰራዊት ጋር የመንግስት ባለስልጣናት ለበረከትና ለመባረክ ብቻ ሳይሆን መንግስት ባለስልጣናትም ለበረከትና ለመባረክ ብቻ ካልሆነ ወደማይገቡበት ገዳም ወይም የቅድስና ቦታ ድረስ ሰራዊት ታዘዝና ይዝመትባቸው። በገዳም ውስጥ ያሉ ሊቃውንትና አበው መነኮሳት ገፍተው ወይንም ሰብስበው አምጥተው ወደ ንጉሱ ያቅርባቸው። ንጉሱም በኃይለ ቃል ጠይቋቸው፣ እነርሱም መልሳቸውን ለንጉሠ ነገሥት ያቅርቡ በማለት ምክራቸው በዚህ ያስተዋል። ከዚህም በኋላ የንጉሠ ነገሥቱ የዓለም ሰገድ ፋሲል ትእዛዝ ወደ ጦር አዛዡ ተላልፎ ሰራዊት ከበቂ ጦር መሳሪያና ከበቂ ራሽን ወይንም ስንቅ ጋር ዘመቻ እንዲሄድ ከፍተኛ ርብርብ ተደረገ። በዚህ ጊዜ በመንበረ ልዑል ጸርሃርያም ደብረ ሙቢና ያሉ ሊቃውንት አበው መነኮሳት ንጉሠ ነገሥቱ ሰራዊት እንደሚልኩ ጦር መሳሪያ ከስንቅ ጋር እያዘጋጁ መሆኑን በመንፈስ ቅዱስ ተረድተው እና አውቀው ጉባኤ አደረጉ። ጉባኤውም ወይም ስብሰባው እንዲህ ሲል ወስኖ አጸደቀ። ለዛሬ ከዚህ ይበቃናል። በቀጣይ በክፍል አራት እንገናኛለን። ምን እንደወሰኑ የሚቀጥል ይሆናል። እስከ ሳምንት መልካም ጊዜ ይቆየን።